ምዕራፍ 20 ስለ ጋሎች ያጼ ሰርጸ ድንግል ጉዞ ወደ እናሪያ ስለ ጋሎች በሰፊው አላጠናሁ ቢሆንም ጋሎች ከባጼ ልብነ ድንግል ዘመን ነው ከኢትዮጵያ የገቡት አገባባቸውም ግራኝ ያጼ ልብነ ድንግልን ከነሰራዊታቸው አባሮ ሸዋንና የአማራን አገር ሲይዝ እነርሱ ከኋላ እየተከተሉ አገሩን ወረሩ እየተባለ በአንዳንድ ታሪክ ነገስትና በቃል የሚተረከው ከእውነተኛ ታሪክ የዘለለ ሳይሆን አይቀርም። ጋሎች በአጼ ልብነ ድንግል ዘመን ከመጡና ከዛ በፊት ካልነበሩ አጼ ልብነ ድንግል ሁሉ ቢፈራ ቱሉ እንዴት ፈራ ብለው የተደነቁበት ከመኳንንታቸው አንዱ አጋፋሪ ቱሉ ከወዴት መጣ? ይህን ያሉት ራስ ደግላህንና አጋፋሪያቸው ቱሉ በግራኝ ጦር ተሸነፈው በተመለሱ ጊዜ ነው። ቱሉ የአማራ ስም ሊሆን ነው? ደግሞ ታሪከ ነገሥት የአጼ ልብነ ድንግልን ታሪክ በሚጀምርበት በመጀመሪያዎቹ ገጾች ላይ አስቀድሞ እንደተገለጸው አጼ ልብነ ድንግል እንደ ጋሎች ስርዓት የፈረሶቻቸውን ግንባር የቦረንትቻ ደም እየቀቡ ትንቦሆ እየጠጡ አምልኮ ባዕድ አድርገው ነበረ። ከዚህ የተነሳ እግዚአብሔር ግራኝ አመድን ላከባቸው ይላል። እንግዲህ በዚህ አይነት ከግራኝ በፊት ጋሎችና ሌሎቹ ኢትዮጵያውያን ከቤተ መንግስቱ ጋር እንደ ዛሬ አብረው ከመቀመጣቸው የተነሳ የጋሎቹን ስርዓት በቀን ብዛት አማሮቹ መውሰዳቸው አይደለምን? ይህ ባይሆን ይህን ልማድ ከየት አመጡት ሊባል ነው። ስለዚህ ጋሎች እንደ ሶማሌዎች የኢትዮጵያ ሰፊ ግዛት ነው እያልን በምንመካበት በደቡብ ኢትዮጵያ ከብዙ ዘመን ጀምሮ መኖራቸው የታወቀ ነው። ነገር ግን በየምክንያቱ በመጀመሪያ ጊዜ በጥቂቱ በአጼ ልብነ ድንግልና በግራኝ መካከል በተደረገው ጦርነት ጊዜ ግን በየነገዳቸው የተከፈሉ ጋሎች ቁጥራቸውን አበርክተው ከደቡብ ኢትዮጵያ ወደ መሃል ሸዋ፣ ወደ ዳሞትና ወደ ጎጃም፣ ወደ በጌምድርም መግባታቸው የታወቀ ነው። ጥንታዊ ዘራቸውም የትግሬና የአማራ ከሴም ወገን እንደሆነ የጋሎቹም የወንድሙ የካም ወገኖች ናቸው ይባላል። የአማራና የትግሬ የሸዋ አብዛኛው የዘሩ ምንጭ ከሰሜን ከደቡብ አረቢያ ፈልቆ የኤርትራን ባህር ተሻግሮ በትግሬና በሐማሴን እንደገባ ጋሎችም ጥንት ከእስያ ወይም ከአውስትራሊያ ፈልቀው በሞዛምቢክ፣ በማዳጋስካር፣ በታንጋኒካ፣ በኬንያ በኩል እያደረጉ ወደ ኢትዮጵያ ገብተው ከሶማሌዎች ወይም ጎን ለጎን ሆነው በዋቢ ሸበሌና በጁባ ወንዝ በዛሬው በሲዳሞና በቦረና በአሩሲና በባሌ ግዛት ውስጥ ከብዙ ጊዜ ጀምረው ሲኖሩ በአጼ ልብነ ድንግል ጊዜ በብዛት ተቀስቅሰው ወደ መሃልና ወደ ምዕራብ ኢትዮጵያ ዘልቀው ቀድሞ የአጼ ገላውዲዮስን በኋላ የአጼ ሚናስን አሁንም በዚህ ዘመን ያለውን የሰርጸ ድንግልን መንግስት አውከዋል። ወደፊትም የነፋሲልን የነያሱን መንግስት ማወካቸውን እንመለከታለን። ነገር ግን በታሪከ ነገስታቸው እንደምንመለከተው ከሁሉ ነገስታት ይበልጥ በጋሎች ምክንያት የተቸገሩት አጼ ሰርጸ ድንግል ናቸው። እሳቸውም 34 ዓመት እድሜ ባለው ዘመነ መንግስታቸው አንድ ዓመት ብቻ ሲያርፉ የቀረውን ከጋሎች ጋር በመዋጋት እንዳሳለፉ ይነግረናል። ነገር ግን ይህ ሲሆን የፈላሾቹና የቱርኮቹ ወዴት ሊሄድ ይችላል? ከዚህም አያይዞ የአጼ ሚናስ የልጅ ልጅ የሰርጸ ድንግል የእህት ልጅ መና እስራኤል የምትባል ወተት ልትጠጣ ላሎ ከሚባለው ከአንዱ የጋላ ባላባት ዘንድ ሄደች። ላሎም የቅቤ ገንፎ እያበላ እያደረ ተላምደው በሽሽግ 7 ልጆች ከሷ ወለደ። የሰባቱም ስማቸው ከረዩ፣ ሜጫ፣ ቱሎማ፣ ወሎ፣ አልኮ፣ ዱረቲ፣ አያንቱ ይባላሉ። ሌሎች ደግሞ ወረሞ የሚባል የአንድ ነገድ ጋሎች በጣም በረከቱ። አጼ ሰርጸ ድንግልን በየጊዜው ቢዋጉም ቢያሸንፉም የጋላ ዘር እያደረ እየተተካ እየበረከተ አስቸግራቸው። ከዚህ በኋላ ቢቸግራቸው መኳንንቶቻቸውንና ሊቃውንቶቻቸውን ሰብስበው እነዚህ የወረሞ ዘሮች ሁልጊዜ እንወጋቸዋለን፣ እንገድላቸዋለን፣ ነገር ግን እየበረከቱ ያድራሉ፣ ክርስቲያኑ ግን ከማነስ በስተቀር አይጨምርም፣ ምን ይሻላል? የዚህም ብልሃት ንገሩኝ አሏቸው። ከተሰባሰቡት ውስጥ መጀመሪያ የመኳንንቱ ወገን ጋሎች ህግና ስርዓት የላቸውም፣ አንድ ወንድ እስከ 10 ሴት ያገባል፣ እነዚህም ብዙ እየወለዱ ይረባሉ፣
ክርስቲያኑ ግን ተመጻዳቂ ስለሆነ ግማሹ ድንግላይ ኩሉ ቄስና መነኩሴ ቆራቢ የሆኑ በመኖሩ አይረባምና ቁጥሩ ያደረንሳል በዚህ ላይ ከክርስቲያኑ ወገን ጦርነት ከመሄደው የማይሄደው ይበልጣል ይሆን ባላገርና ነጋዴ ቄስና ደፍተራ ነው ከወታደሩስ እንኳን አራተኛው የክፍለ ጦር አልጋ ጠባቂ ይሆነ ይቀራል ከሄደው ሙስት ጓዝና ሰፈር ጠባቂ ይሆናል ካሎች ግን ከመካከላቸው ድንግላይ ቄስ መነኩሴ ደፍተራ ባላገር ነጋዴ አልጋ ጠባቂ ጓዝ ጠባቂ የላቸውም ሁሉም በነፍስ ወከፍ ለጦርነት ይሰለፋል ከብትና ቤት የሚጠብቁ ሴቶችና ህፃናቶች ናቸው ከሴቶች ውስጥ እንኳን ኃይለኞቹ በሰንጋ ፈረስ እየወጡ ሎጋቸውን ይዘው ይዋጋሉ ደካሞቹ ሴቶች ደግሞ ባሎቻቸው ወደ ጦር ሲሄዱ ከጋጣ ፈረስ ፈተው ኮርቻ ጭነው ያቀብላሉ ሲመለስም በቶሎሎ ከተቀብለው ኮርቻ አራከው አስረው ገፈራ ሰተው እግር አጥበው ያገለግላሉ ይህን በመሳሰለው ምክንያት ነው ጋሎች በክርስቲያኖቹ ላይ ለማየለ ቻሉት ሲሉ ዘርዝረው ተናገሩ መኳንንቱም ከዚህ በላይ ያለውን ተናግረው ሲጨርሱ በተራቸው ሊቃውንቱ እንደዚህ አሉ ንጉሥ ሆይ ይህ የተነገረው ሁሉ እውነት አይደለም መጽሐፍም እይድህን ንጉሥ በብዛህ ሰራዊቱ ንጉሥ በሰራዊቱ ብዛት አይድንም ይላል ከዚያም አልፎ ወክልኤቱ ይሰድዶሙ ለእልፍ ሁለቱ ሺውን ያበሩታል ይላል ቄስና ደብተራ ባላገርና ነጋዴም ባይዋጋ ወደ ፈጣሪው እግዚኦ እያለ ምህላ እያያዘ መስዋዕት እያሳረገ በሐዘን ሁለት እጅ ጦርነት ይረዳል በዘመነ መሳፍንት እስራኤል ቢጠግቡ አሶራውያንን ባቢሎናውያንን አስነሳባቸው ዛሬም አባቶቻችን ጠግበው ጦር አውረድ ብለው ያመጧቸውን ጋሎች በብዛት ነው በማነስ ነው ምን ያሰኛል በጥጋብ የመጣውን በሐዘን መመለስ ነው ብለው መኳንንቱ ለተናገሩት ንግግር መልስ ከሰጡ በኋላ ንጉሱ አጼ ሰጸ ድንግል ከመኳንንቱ ንግግር ይልቅ ሊቃውንቱን ንግግር ወደዱ ይላል የሆነ ሆኖ አጼ ሰጸ ድንግል ይህን ሁሉ ከሰሙ በኋላ በካፋት ተነስቶ የነበረውን የፋሲሎን ሽፍትነት በጦር ደምስሰው አገሩ ሰላም ከሆነ በኋላ ከበገምድር ወደ እናሪያ ሄደው ያልገበረውን ለማስገበር ይዘጋጁ ጀመር ዝግጅቱም ሲያልቅ የጎጃሙ ገዢ ዘርአ ዮሐንስን ሌሎችንም መኳንንቶቻቸውን አስከትለው በጦር ሰራዊታቸው ታጅበው ከበገምድር ወደ ዳሞት ከዳሞት ወደ ጉራጌ አገር መጥተው ያልገበረውን የጋላ አገር እያስገበሩ አስቀድሞ ከገበረው ግብር እየተቀበሉ ከዚያም አልፈው ወደ እናሪያ መጥተው ባላባቱን ሴቨንሂ የሚባለውን ወደ እርሳቸው ግብር ይዞ እንዲመጣ ላኩበት እርሱም ከጋማ ከብትም ከቀንድ ከብትም ይዞ ይልቁንም አገሩ የወርቅ አገር ስለነበረ ብዙ ወርቅ ይዞ መጥቶ እጅ ንስቶ ንጉሱን ተገናኘ ለመኳንንቱና ለወታደሩም መጥን ከየባላባቱና ከየቆረው አስወጥቶ በደህና አስተናገዳቸው አጼ ሰርጸ ድንግልም ከዚያ አልፈው ከጉራጌ በደቡብ ከእናሪያ በምስራቅ በኩል ያለውን የከምባታን የኩሎን አገርና በዙሪያው ያለውን ሁሉ ሲያቀኑ የነዚሁ አገሮች ባላባቶች ግብር ይዞ በመምጣት ፈንታ በጫካ እየተደበቁ በንጉሱ ሰራዊት ላይ አደጋ ስለጣሉ አገራቸው ተዘረፈ። ይሁን እንጂ በማናቸውም ረገድ አገሩን እየመቱ ካስገበሩ በኋላ ወደ ላይ እያቀኑ መጥተው ሸዋ ገቡ። የሸዋም ህዝብ ከሃዲያን ህዝብ በቀር ገበረላቸው። የሃዲያን ህዝብ ግን ይበልጡኑ እስላም ስለነበረ ባላባቱን አጼ ገራድን ይዞ ተዋጋቸው። ይኸውም ባላባት ከዚህ ቀደም ንጉሱ የሾሙትን ሮም ሰገድን የገደለ ነው። በኋላ ግን ከነሰዎቹ ተሸነፈና የአገር ሽማግሌዎችም ወደ ንጉሱ ቀርበው ለአገሩና ለገራድ ምህረት ስለለመኑ ታርቆ ገባ። የደንቡንም ግብር ገበረ። ከዚህ በኋላ አጼ ሰርጸ ድንግል አጼ ገራድ ብዙ ጊዜ እየሸፈተ ታማኝነት ስላልነበረው በአገሩ ላይ ደጃዝማች ተክለ ጊዮርጊስ የሚባለውን ሾመው ወደ በገምድር ተመለሱ። በኋላም ይኸው ገራድ ከደጃዝማች ተክለ ጊዮርጊስ ጋር ሲዋጋ ሞተ። በዚሁ ዘመን በ1562 ማለት ነው ጋሎች ከደቡብ መጥተው ሸዋን ዘርፈው ከዚያም አባይ ደርሰው ብዙ ከፍት ዘረፉ። ይህንንም ንጉሱ ስለሰሙ የሸዋውን ደጃዝማች ተክለ ጊዮርጊስን የጎጃሙን ዘርአ ዮሐንስን አስከትለው የጋሎቹን ዱካ እየተከታተሉ አሩሲና ጉራጌ መካከል ዙዋይ ከሚባል ሐይቅ ላይ ደረሱባቸውና ትልቅ ውጊያ ጀመሩ።
گالو چیم بزوس لنبرون نادگم میتر قرار روس لبرکاتو تورنتو عمت ملو وسادی بالد. نمچر رشاعن تشن فوجاتون ستو. یک روتم ششو. یه نگوسم متدرچ گالوش کدمو کوچ جامن نکشوا کزر رفوت کبت بکر. ایراس آچون میه چم مرو زر رفوچو. داروگن بزی تورنتوس بتعامی تا وکوتی کوچ جام گجی زرای وانس ویم کوچ جام نگاش سلاموتو. به نگوسو سفر هزن هنو سنبته. I'm not sure if I'm going to be able to do it. I'm not sure if I'm going to be able to do it.